سلام تينا استلن كبراتنا كبران أرماش تملكاتو تشاتشن ديتنا جو هلو سلام هلو ملكام كنياغر هلو سلام نو زاري ميازيا سبات خلتشي أسرا سدست بزو تشاتشو يمت ودوتنا بزو تشاتشو يمت أبكوت يه حوالا من الزاري واغا بزاري ولت أمروالو يسك أنسوال يميلون زرزر مراجا ودنان تا يمن نادر سيونال كذاب فيتكين أند أديس مراجا وطوال يم أديس مراجا كبار تشكر كاريوچن تراك ትሮችን እና ማሽነሪዎችን ወደ አገር ውስጥ የሚያስገቡ አስመጪዎች መንግስት ምንም አይነት መመሪያ ሳይያወጣ ማስገባት አትችሉም በመባላቸው በስራቸው ላይ እንቅፋት መፈጠሩን ተናግረዋል። የዚህን ዝርዝር መረጃና የጥቁር ገበያ ዕለታዊ ምንዛሬ መረጃን ወደናንተ የምናደርስ ሲሆን ለቻናላችን አዲስ ከሆናችሁ Subscribe አድርጉ። ነባር ከሆናችሁ ቪዲዮውን ላይክ ላይክ አድርጉት ሐሳብ አስተያየት ካላችሁ ኮሜንት መስጫ أولاي أسك أمتولن أيال نبكتتها ودمر رجوة مران أنجدي أديس مرجوم بمسك أدم ودن نانت يمن جمري هنال በዛሬው ዕለት እንግዲህ ከባድ ተሽከርካሪዎችን እና ትራክተሮችን ወይንም ማሽነሪዎችን ወደ ሀገር ውስጥ የሚያስገቡ አስመጪዎች መንግስት ምንም አይነት መመሪያ ሳይያወጣ ማስገባት አትችሉም መባላቸውን በስራቸው ላይ እንቅፋት መፈጠሩን ተናገሩ። አስመጪዎችን ተናገሩት ለሪፖርተር ጋዜጣው በሰጡት ቃል ሲሆን የትራንስፖርትና ሎጂስቲክ ሚኒስትር ያለምንም በቂ ምክንያት የመኪና ማስገቢያ ፍቃድ አልሰጣቸውም እንዳላቸውም ገልጸው ጉዳዩን ለጠቅላይ ሚኒስትር ጽፈት ቤት ለኢትዮጵያ ብሔራዊ ባንክ ለገንዘብ ሚኒስትርና ለጉምሩክ ኮሚሽን በአካል ቅሬታቸውን አሰምተዋል። ከዚህ በፊት በነዳጅ የሚሰሩ አውቶሞቢሎች ወደ አገር ውስጥ እንዳይገቡ መከልከላቸውን መስማታቸውን ያስተዋወሱት አስመጪዎች አውቶሞቢሎቹ እንዳይገቡ የተከለከሉበት ዋነኛ ምክንያት እንደ አማራጭ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ማስገባት እንደሚቻል በማመን ነው ብለዋል። ወደ ሌላው መረጃችን ስናመራ እንግዲህ በዛሬው ዕለት ከተለያዩ ዌብሳይት ድረገጽ ላይ ባገኘነው መረጃ መሰረት አንድ አሜሪካ ዶላር 116.90 ሳንቲም ሲመነዘር 100 የአሜሪካ ዶላር 11690 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 16.24 ሳንቲም ሲመነዘር 100 የቻይና ዩዋን 1624 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 77.51 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7751 ኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 132.90 ሳንቲም ሲመነዘር 100 የስዊስ ፍራንክ 13290 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ከዓለማችን በምንዛሪዋ ጣራ ላይ ያለችው የኩዌት ዲናር በዛሬው ዕለት አንድ የኩዌት ዲናር 380 ብር ከ34 ሳንቲም ሲመነዘር 100 የኩዌት ዲናር 38034 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 31 ብር ከ90 ሲመነዘር 100 የዱባይ ድርሃም 3190 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 127 ብር 59 ሳንቲም ሲመነዘር 100 ዩሮ 12759 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር 50 ሲመነዘር 100 የሳውዲ ሪያል 3150 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእንግሊዝ ፓውንድ ነው። በዛሬው ዕለት አንድ እንግሊዝ ፓውንድ 149 ብር 48 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 14948 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኦማር ሪያል ነው። በዛሬው ዕለት እንግዲህ አንድ የኦማር ሪያል 304 ብር ከ96 ሳንቲም ሲመነዘር 100 የኦማር ሪያል 30496 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 32 ብር ከ10 ሳንቲም ሲመነዘር 100 የኳታር ሪያል 3210 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው
ሌላው እንግዲህ በመንዛሬ በሁለተኛ ደረጃ ላይ ያለችው ከአለማችን የባህሪን ዲናር ናት። በዛሬው ዕለት አንድ የባህሪን ዲናር 311 ብር 49 ሳንቲም ሲመነዘር 100 የባህሪን ዲናር 31149 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 165 ብር 50 ሳንቲም ሲመነዘር 100 የጆርዳን ዲናር 16550 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኢጂፕሽያን ፓውንድ ነው። በዛሬው ዕለት አንድ ኢጂፕሽያን ፓውንድ 2 ብር 48 ሳንቲም ሲመነዘር 100 የኢጂፕሽያን ፓውንድ 248 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 10 ብር 90 ሳንቲም ሲመነዘር 100 የስዊድን ክሮን 1090 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው የእስራኤል ሻኪን ነው። በዛሬው ዕለት አንድ የእስራኤል ሻኪን 32 ብር ከ5 ሳንቲም ሲመነዘር 100 የእስራኤል ሻኪን 3205 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ ዌብሳይት ድረገጽ ላይ ያገኘነውን መረጃ አሰባስበን ሳንጨምር ሳንቀነስ ወደ እናንተ ጆሮ አድርሰናል ማለት ነው። ከእናንተ የሚጠበቀው ይህን ቪዲዮ ላይክ ሸርሸር እንድታደርጉልን በአክብሮት እየጠየቅን እንግዲህ ለዛሬ ያቀረብንላችሁ መረጃ ይህን ይመስላል። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።